ከቤታችሁ ሆናችሁ በኦንላይን ገንዘብ ማግኘት ከፈለጋችሁ ዛሬ በዚህ ቪዲዮ ኢትዮጵያ ውስጥ ሆናችሁ ዶላሮችን የምትሰሩባቸውን 7 ዌብሳይቶች ይዘን መተናል። ጊዜ ሳናባክን ወደ ቪዲዮ። እዚህ የሚቀርቡ ዌብሳይቶች ሌጂት እና እውነተኛ ናቸው። በዚህ ቪዲዮ እስከነ ፔመንት ፕሮሰሳቸው ድረስ የምናይ ይሆናል። የመጀመሪያው ዌብሳይት ዲጂስቶር 24 ይባላል። ይህ ዌብሳይት በአፊሊየት ማርኬቲንግ የሚከፍል ዌብሳይት ሲሆን እዚህ ዌብሳይት ላይ ለመስራትም ፔፓል ያስፈልጋችኋል። ለመስራት በቀላሉ ሬጂስተር ነው የሚለውን ትነኩትና ኢሜይላችሁንና ፓስወርዳችሁን ካስገባችሁ በኋላ ማርኬት ፕሌሱ ላይ ገብታችሁ የምታገኙትን ሃይ ፔይንግ ፕሮዳክት ማስተዋወቅ ትችላላችሁ ማለት ነው። አፊሊየት ማርኬቲንግ ምን ማለት ነው ካላችሁ ደግሞ እናንተ አንድ ፕሮዳክት ታስተዋውቁና በዛ ፕሮዳክት ሲሸጥ አንድ ፕሮዳክት ሲሸጥ እናንተ 50% ታገኛላችሁ ማለት ነው። ለፔፓል በሚቀጥለው ቪዲዮ እንድሰራ ከፈለጋችሁ ኮሜንት ላይ ድሮፕ አድርጉልኝ። ሁለተኛው ዌብሳይት clickbank.com ይባላል። ይህም በአፊሊየት ማርኬቲንግ ገንዘብ ማግኘት የምትችሉበት አንዱ ዘዴ ነው። እዚህ ዌብሳይት ላይም እንደ አፊሊየት ሆናችሁ ነው የምትሰሩት። ፔመንት ፕሮሰሱ ፔፓል ይቀበላል። በቀላሉ ማንኛውም ብሮዘር ላይ ገብታችሁ clickbank.com ብላችሁ ጽፉ የሚመጣላችሁን የመጀመሪያ ካት ማግኘት ትችላላችሁ። በተጨማሪም ክሊክባንክ እና ዲጂስቶር 24 ላይ እያደረጉ ያሉ ፕሮዳክቶችን በማስተዋወቅ ትርፋችሁን በእጥፍ መጨመር ትችላላችሁ። በመቀጠልም የሚሰጧችሁ ሊንክ ተጠቅሙ። ሶስተኛው ዌብሳይት ጉግል ኦፒኒየን ሪዋርድስ ይባላል። ይህንንም በሞባይል አፕ መልክ ማግኘት ትችላላችሁ። ከዛሬዎቹ ዌብሳይቶች እጅግ በጣም ቀላል ነው ለመስራት። ጀስት ጥያቄ በመመለስ ገንዘብ ማግኘት ትችላላችሁ። ግን ክፍያው ያን ያህል ብዙ ባይሆንም ጥያቄ እስከ $1 ድረስ ማግኘት ትችላላችሁ። ፔመንት ፕሮሰሱ ፔፓል ይቀበላል። በተጨማሪም ጉግል ፕሌይ ክሬዲት ካላችሁ በሱ መቀበል ትችላላችሁ። ታዩት እንግዲህ ከ50 ሚሊዮን በላይ ዳውንሎደሮች አሉት። አራተኛው ዌብሳይት shutterstock.com ይባላል። ይህም የተለያዩ ፎቶዎችን አንስታችሁ እዛ ፕላትፎርም ላይ በማስቀመጥ ገንዘብ ማግኘት ትችላላችሁ። የሚሰራው እናንተ የሆነ ፎቶ አንስታችሁ ፕላትፎርሙ ላይ በማስቀመጥ እናንተን ፎቶ መግዛት የሚችል ሰው ካለ ሸጣችሁ ገንዘብ ማግኘት ትችላላችሁ ማለት ነው። ይሄ ዌብሳይት ፔፓል ይቀበላል፣ ግን የምታገኙት ገንዘብ ያን ያህል የሚባል አይደለም። በነገራችን ላይ ስለነዚህ ዌብሳይቶች በዲቴይል እንድሰራ የምትፈልጉ ከሆነ ኮሜንት ላይ ማሳወቅ ትችላላችሁ። ለዛሬ ያዘጋጀሁላችሁ አምስተኛው ዌብሳይት ደግሞ skillset.com ይባላል። በዚህ ዌብሳይት ከ5 እስከ $20 በሰዓት ማግኘት ትችላላችሁ። ይህ ዌብሳይት የሚከፍላችሁ ደግሞ ትራንስክራይበር ሆናችሁ ስትገቡ ነው። ይህ ዌብሳይት እስከዛሬ ድረስ $4 ሚሊዮን መክፈል ችሏል። ይህንን ዌብሳይት ለመጀመር የሚያስፈልጓችሁ ፔፓል ያስፈልጋችኋል፣ ምክንያቱም ፔመንት ፕሮሰሱ በፔፓል ነው። ላፕቶፕ ወይም ዴስክቶፕ እንዲሁም ኢንተርኔት ካላችሁ በቀላሉ መጀመር ትችላላችሁ ማለት ነው። በተጨማሪም እንግሊዘኛችሁ ጥሩ ከሆነና በቀን እስከ 8 ሰዓት ድረስ መስራት ከቻላችሁ በወር $800 ማግኘት ትችላላችሁ። በነገራችን ላይ ይህንን ዌብሳይት የተለያዩ ኤአይዎችን በመጠቀም መስራት ትችላላችሁ። ስድስተኛው ዌብሳይት enrollapp.com ይባላል። በዚህ ዌብሳይት የተለያዩ ካምፓኒዎችን ዌብሳይቶች ቴስት በማድረግ ማለትም ለተለያዩ ዓለም አቀፍ ካምፓኒዎች ዌብሳይታቸው ምን መምሰል እንዳለበት ለምሳሌ ሎጎአቸው እንዲሁም አጠቃላይ ብራንዳቸውን ምን መሆን እንዳለበት በማማከር ገንዘብ የሚከፍላችሁ ዌብሳይት። ፔመንት የምታገኙት እንደ ቀደሞቹ ዌብሳይቶች በፔፓል ነው። በነገራችን ላይ ይህን ቻናል ሰብስክራይብ ማድረግ እንዳረሱ። የመጨረሻው ዌብሳይት upwork.com ይባላል። እንደ አጠቃላይ ግን upwork ፍሪላንስ በማድረግ ገንዘብ የምታገኙበት ዌብሳይት ሲሆን ይህንን ዌብሳይት ከዛሬ ካቀረብኩላችሁ ዌብሳይቶች ለየት የሚያደርገው በቀጥታ ወደ ባንክ የሰራችሁትን ገንዘብ ማስተላለፍ ትችላላችሁ። ፔፓል ካላችሁ በፔፓል መጠቀም ትችላላችሁ። በኢትዮጵያ ውስጥም እስከ $300,000 ድረስ የሚሰሩ ስሉ እናንተ ትችላላችሁ። በዚህም ዌብሳይት ላይ ከዳታ ኢንትሪ ጀምሮ ትላልቅ ፕሮጀክቶችን መስራት ትችላላችሁ። ቪዲዮውን ከወደዳችሁት ላይክ፣ እንደዚህ አይነት በኦንላይን ላይ ገንዘብ የምታገኙባቸውን ዘዴዎች ማወቅ ከፈለጋችሁ ደግሞ ሰብስክራይብ ማድረግ እንዳትረሱ። እሺ እንግዲህ የዛሬ ቪዲዮ ይህንን ይመስላል። በተጨማሪ ቪዲዮውን ከወደዳችሁት ላይክ፣ እንደዚህ አይነት በኦንላይን ላይ ገንዘብ የምታገኙባቸውን ዘዴዎች ማወቅ ከፈለጋችሁ ደግሞ ሰብስክራይብ ማድረግ እንዳትረሱ።